እኔ ሰው ነብሻው እናንተ ማሰልጠናት ሆይ ነው ነው እ የገነነ መኩሪያ መሳቀያ ታደርጉኝ በጊዜ ዶክመንተሪ ፊልም መስራት ይጠቀመኝ እንጂ አዋርዳችሁኝ ነበር ምን ታኛል ምን ታኛል አትኛኝ እንጂ ጀማ ኳስ መያዝ ያቀታ አዳነስ ብትሆን ኳሱ ወዴት ነበር ወዴት ነበር የምትመጣው አትስ ብትሆን ሰው በኮንጎ ይሸነፋል ከኮንጎ እኔ እኮ ሶስት የቡና ተጫዋቾች ባመጣ ኖሮ 30 ጎል ያደረጉኝ ነበር እናንተ የማማትረቡ እናንተ ብሎ ደግሞ ዋሊያ ሜሲ ናቸው ሮናልዶ ናቸው ዲጎ ናቸው እናንተ እማትረቡ እናንተ እኔ እኮ ሰው ጌታ ነከበት የደረሰበት ይደርሳላችሁ ብዬ ነው እንጂ